ዛሬ የምናየው እነዚህ የመጨረሻዎቹን ሁለት የሎጋሪዝም ሎዎችን ነው። እነዚህ የመጀመሪያዎቹን ሶስቱን ከዚህ በፊት የነበረው ቪዲዮ ላይ ይህንን ፓርት ዋን ብዬ ይህንን ደግሞ ፓርት ቱ ብዬ ያስቀመጥኩት ነው ማለት ነው። ዛሬ ደግሞ የመጨረሻችን ፓርት ስሪን እናያለን። ከዛ በኋላ እንግዲህ ሎጋሪዝም ሁሉንም ሎ አወቃችሁ ማለት ነው። እነዚህ ብቻ ነበር የቀሩን። ከዛ ኤክሰርሳይሱንም ጨርሰን ኤክሰርሳይስ ቱ ፎርን ጨርሰን አምስቱን ሎዎች በደንብ ማስተር እናደርጋለን ለኤግዛማችን ማለት ነው። አሁን ሎጋሪዝም ኦፍ 64 ቱ ዘ ቤዝ ፎርን ስሩ ብንባል ምንድን ነው የምናደርገው? አራትን ስንት ጊዜ ፓወር ባረገው ነው 64 የሚመጣው ማለት ነው ብለን ይህን ጥያቄ ወዲያውኑ ወደ ኤክስፖነንት እንቀይረዋለን ማለት ነው። እንዲህ ከቀየርነው በኋላ 64ን እንዴት አድርጌ ፎር ፓወር አድርጌ ላስቀምጠው፣ ስንት ፓወር ባረገው ነው 64 የሚሰጠን ብለን እናስባለን ማለት ነው። አሁን ይህን ስለምናውቀው 4 ጊዜ 4 16 16 ጊዜ 4 64 ብለን 3 ልንል እንችላለን። ካላወቅነው ደግሞ የምንጠቀመው ምንድን ነው? እንደ ሁሌ እንደምናደርገው ባይነሪ ትሪያችንን ተጠቅመን 64ን እኮ 8 ጊዜ 8 ይሰጠኛል እንላለን። ከዛ ተመልሰን ደግሞ እዚህ ጋር ደግሞ 4 ጊዜ 2 ባረግ 8 ይሰጠኛል፣ እዚህ ጋር ደግሞ 4 ጊዜ 2 ባረግ 8 ይሰጠኛል እንልና አራት እንግዲህ ስንት እናያለን እዚህ ላይ ከትሪያችን ላይ አንድ አራት እዚህ አለ፣ ሁለት አራት እዚህ አለ። እነዚህን ደግሞ ሁለት ሁለት ብዬ ከምጽፋቸው ለምን አባዝቼ እነዚህ ሁለቱን አራት ብዬ አልጽፋቸውም እንልና ስንት አራት እንደሚያስፈልጉ እናውቃለን። አንድ ሁለት ሶስት አራት ያስፈልጉናል ብለን ይሄንን ፎር ኪዩብ አድርገን እናስቀምጠዋለን ማለት ነው። እዚህ ጋር አሁን ሁለቱ ቤዛቸውን አመሳሰል ነው። 64ን ፎር ኪዩብ አድርገን አስቀመጥን። ከዛ በኋላ ምን አደረግን ማለት ነው? ቤዛቸው አንድ አይነት ስለሆነ ኤክሳችን ስንት መሆን አለበት እንላለን። ግዴታ ኤክሳችን ሶስት መሆን አለበት ብለን መልሱን እንደዚህ ማግኘት እንችላለን። አሁን እንግዲህ እንደዚህ ቤዝ ፎር እያለ ሰራ ነው እንደዚህ አድርገን። ግን ይሄ ያልተመቸው ሰው ደግሞ እኔ እኮ እንደዚህ በአራት ከሚሰጡኝ ቱ ቱ እያለ ቢሆን ኖሮ በቱ ስንት እንደሆነ አውቀው ነበረ። ስድስት ሁለቶች 64 እንደሚሰጡኝ አውቅ ነበር በቤዝ ቱ ቢሆን ኖሮ ብሎ ያሰበ ሰው ይህንን ምን ማድረግ ይችላል? ቤዙን በቱ አድርጎ ለመቀየር እቺ ቼንጅ ኦፍ ቤዝ ሎ የሚለው የሚመጣው አሁን ነው ማለት ነው። አሁን ምንድነው ቼንጅ ኦፍ ቤዝ ሎ የሚለው? ይህንን እናንተ የምታውቁት በሌላ ቤዝ ከሆነ 64ን የሚሰጣችሁ ሁለትን ዘ ፓወር ኦፍ ሲክስ ሆኖ ከሆነ የምታውቁት በሁለት ነው የምታውቁት ማለት ነው። በቃ ቱ ዘ ፓወር ኦፍ ሲክስ 64 እንደሚሰጠው ያወቀ ሰው ምን ያደርጋል? እኔ እኮ በቤዝ ቱ ቢሆንልኝ ነበር የሚቀለኝ በቤዝ ፎር ከሚሆንልኝ ብሎ ያሰበ ሰው ወዲያውኑ ምን ያደርጋል? ሎጋሪዝም ኦፍ ይልና እኔ የምፈልገው 64ን በቤስቱ መስራት ነው ብሎ ካሰበ ወዲያውኑ የታችኛዋንም ሎጋሪዝም ኦፍ አራትን ደግሞ ቱ ዘ ቤስቱ አድርጎ መስራት አለበት ማለት ነው። በቃ ቼንጅ ኦፍ ቤዝ ሎ ማለት ነው። የዚህን ቤዝ የዚህን ሎጋሪዝም ለመስራት አስ ቤዝ ፎር እያለ መስራት ካልፈለጋችሁና በምትፈልጉት ቤዝ በምታውቁት መቀየር ከፈለጋችሁ የመጀመሪያውን የ64ን በቤስቱ ትሰራላችሁ። ከዛ በኋላ ሲካፈል አድርጋችሁ ይሄኛው ደግሞ የተሰጣችሁ ኦሪጂናል የተሰጣችሁ ቤዝ ደግሞ ያንንም ቤዝ እንደ አንድ እንደ ቁጥር ቆጥራችሁ እናንተ በፈለጋችኋት በዛች አንድ አይነት ቤዝ እዚህ ጋር ቤስቱ ከፈለጋችሁ ይሄንንም ግዴታ አራትን በቤስቱ አድርጋችሁ ብታካፍሉ የዚህ ውጤት የሚሰጣችሁ አንድ ነው ነው የሚለን ማለት ነው። እና አሁን እዚህ ጋር በደንብ አድርጋችሁ ቀስ አድርጋችሁ አንደርስታንድ ለማድረግ ሞክሩ። አሁን እኛ ሎጋሪዝም ኦፍ 64 ቱ ዘ ቤዝ ፎር ተብለን ሰርተናል፣ ቀላል ነው። አሁን ግን አጋጣሚ ግን አንዳንድ ጊዜ የሚከብድበት ጊዜ አለ። የሚሰጠን ቤዙ የማይመቸን ይሆንና እኛ እኮ በዚህ ቤዝ ከሚሆንብን በዚህ ቤዝ ቢሆንብን ይሻላል ብላችሁ ካሰባችሁ ወደምትፈልጉት ቤዝ ለመቀየር የተሰጣችሁን እነዚህን ቁጥሮች ይህንንና ቤዙን ወዲያውኑ ምን ታደርጉታላችሁ ማለት ነው? በምታውቁት እናንተ ቤስቱ ከሆነ ያንን 64 በቤስቱ እዚህም ጋር የተሰጠንን ደግሞ ኦሪጂናል ቤዙን ደግሞ እሱንም ደግሞ በዛ እናንተ በምትቀይሩት ባሰባችሁት ቤስቱ አድርጋችሁ ከሰራችሁ ማካፈል ይኖርባችኋል ማለት። ስለዚህ አሁን እናንተ በቃ እኔ በ64ን በቤስቱ ነው ብዙ ጊዜ የሰራሁበት፣ ስለዚህ 64ን በቤስቱ ቢሆንልኝ ነው የሚቀልኝ ካላችሁ ሎጋሪዝም ኦፍ 64 ቱ ዘ ቤስቱ ብዙ ጊዜ ስለሰራ ነው ይሄ 6 ነው መልሱ ብለን እናስቀምጣለን፣ የላይኛውን ማለት ነው። ከዛ የታችኛውን ደግሞ ሎጋሪዝም ኦፍ 4 ቱ ዘ ቤስቱ ደግሞ ሁለትን ስንት ጊዜ ብናባዛው ነው አራት የሚሰጠን፣ እዚህ ጋር ሁለትን ስንት ጊዜ ባበዛው ነው 64 የሚሰጠን ብለን ሰርተን 6 ጊዜ ስናበዛ ነው ብለን አስቀመጥን። ይሄኛውን ደግሞ ሁለትን ስንት ጊዜ ባበዛ ነው አራት የሚሰጠኝ ስንል ስንት ጊዜ ነው? ሁለት ጊዜ ነው ማለት ነው። ከዛ እነዚህን ሁለት ቁጥሮች ብናካፍል አቃለን ብናስቀምጥ ስንት ይሆናል ማለት ነው? ስድስት ለሁለት ስናካፍል ይሄ በሁለት አንድ በሁለት ሶስት እናደርግና መጨረሻ የምናመጣው ሶስት ነው ማለት ነው። አሁን ይሄኛውንም እንደዚህ አድርጎ የሰራ ሰው ዘሴም ሶስት ነው የሚያመጣው። እንደዚህም ደግሞ በቤዝ ፎር እያለም ደግሞ ኦሪጂናል በተሰጠውን ቤዝ የሚሰራ ሰው ደግሞ አንድ አይነት ነው የሚያመጣው። ግን ብዙ ጊዜ እንደዚህ በኦሪጂናሉ የሚሰጠን ቤዝ እኔ አጋጣሚ እዚህ ጋር የምታውቁት አድርጌ የሰራሁት እንጂ የሚያስቸግር ነው የሚሆነው ማለት ነው። በቃ በቤዙ ለመስራት ስንት ተባዝቶ ነው ያንን ቁጥር የሚሰጠኝ የሚለውን ለማወቅ የሚያስቸግር ስለሆነ የሚሰጠን ቤዝ እኛ ወዲያውኑ ወደዛ ያ ቻሌንጅ የሚሆነው ቤዝ ከምንሰራ ወደ ምንፈልገው ወደምናውቀው ቤዝ ቀይረን ሁለቱንም እንደዚህ አድርገን ቁጥሮቹን በዛ በምንፈልገው ቤዝ ካስቀመጥን በኋላ ማካፈል ነው ማለት ነው። ስናካፍለው የምናገኘው
አንድ አይነት ቁጥር ነው የሚለው እንግዲህ ይሄ ነው ቼንጅ ኦፍ ቤዝ ሎ ምንለው። አሁን ኤክሰርሳይዝ 2.4 ላይ ያለውን ኩዌስችን ነምበር 3 እንየው ማለት ነው። አሁን የተባልነው ምንድን ነው? በዚህ ሎ አሁን በነገርኳችሁ ሎ ማለት ነው ቤዙን በመቀየር ቼንጅ ኦፍ ቤዝ ሎ ምንለው ምንድን ነው? ኖርማል የተሰጠው ኦሪጂናሉ ሎጋሪዝም ኦፍ ሲ ቱ ዘ ቤዝ ኤ የነበረውን እኛ ወደምንፈልገው ቤዝ ቢ ልንቀይረው ነው ማለት ነው። እኛ ወደ ኤ ቤዝ እያለ አንፈልግም ብለን ሎጋሪዝም ኦፍ ሲ ቱ ዘ ቤዝ ቢ ከእንደገና ሎጋሪዝም ኦፍ ኤ ቱ ዘ ቤዝ ቢ አድርገን ወደምንፈልገው ቤዝ ቢ ልንቀየር ነው ማለት ነው። ስለዚህ ይሄንን ተጠቅማችሁ እነዚህን ሎጋሪዝም ሶልቭ አድርጉ ተብለን እንግዲህ ሶስት ጥያቄዎች ተሰጥተው ነው። አሁን 81ን እዚህ ጋር ቤዛችን ሶስት ሆኖ ተቀምጦልን ቢሆን ኖሮ ሶስት ጊዜ ሶስት ጊዜ ሶስት አድርገን አራት ጊዜ ብናበዛው 81 እንደሚሰጠን ስለምናውቅ በአንዴ እንሰራው ነበረ። ቤዛችን ሶስት ሆኖልን ቢሆን ግን የተሰጠ ምንድነው? ቤዛችን ዋን ኦቨር ስሪ ተደርጎ ነው እና እኛ ደግሞ ዋን ኦቨር ስሪ እያለን መስራት ላንፈልግ እንችላለን። ዋን ኦቨር ስሪ እያለን መስራት ይቻላል ግን ላንፈልግ እንችላለን። ስለዚህ ይሄንን ሎ ለመጠቀም ምንድን ነው የምናደርገው? ይነዋት እንልና እኔ ሎጋሪዝም ኦፍ እንደዚህ እያለ 81 ቱ ዘ ቤዝ ዋን ኦቨር ስሪ እያለ መስራት አልፈልግም። እኔ የምፈልገው እንልና ሎጋሪዝም ኦፍ አድርጌ 81ን ለብቻው በቤዝ ስሪ አደርገዋለሁ። ከዚያ የታችኛውንም የተሰጠኝን ኦሪጂናሉን ደግሞ ሎጋሪዝም ኦፍ ዋን ኦቨር ስሪንም ደግሞ ቱ ዘ ቤዝ ስሪ አድርገዋለሁ እንላለን። አሁን ይህን ስንቀይር ሁለቱንም ነው መቀየር ያለብን። ይሄንንም በእኛ በምንፈልገው ልንሰራበት ባሰብነው ቤዝ አድርገን ነው የምንቀይረው ማለት ነው። ስለዚህ በሎግ ስሪ አድርገን እንስራ ካለን ሌላ ሰው ደግሞ በሌላ ሎግ ሊሰራ ይችላል። እኔ ስሪ ነው የሚቀለኝ ብዬ ስላሰብኩ ነው ሶስት ነው የወሰድኩትኝ። እናንተ ደግሞ ሌላ ነገር ዘጠኝ እንፈልጋለሁ የሚልም ሰው መስራት ይችላል፣ ግን ሞር ኮምፕሊኬትድ ነው የሚሆነው በሶስት ሲሆን። ግን ይህም ዋን ኦቨር ስሪ ስለሆነ እዚህ ጋር ሶስት የሚለው ኢንዲኬት ያደርጋቸዋል፣ የሆነ ሂንት ይሰጣቸዋል። እና በተቻለን መጠን በሶስት ብንሰራ 81ን መስራት እንችላለን፣ ከዛ ደግሞ ዋን ኦቨር ስሪንን በሶስት መስራት እንችላለን ብለን ሁለቱን ብናካፍል የምናገኘው የዚህን ብንሰራ ከምናገኘው ጋር አንድ አይነት ነው፣ ቅድም በኤግዛምፕሉ እንዳሳያችሁ ማለት ነው። ስለዚህ ምን እናደርጋለን? ሎጋሪዝም ኦፍ ይሄ ስንት ነው ብለን እናያለን። ሎጋሪዝም ኦፍ 81 ቱ ዘ ቤዝ 3 ስንት ነው ማለት ነው? ሶስትን ስንት ጊዜ ፓወር ባረገው ነው 81 የሚመጣው እንደማለት ነው አይደል? ስለዚህ ከጎን አድርገን ሶስትን ስንት ጊዜ ፓወር ባረገው ነው 81 የሚመጣው ስንል ሶስትን ብለን 81ን ደግሞ ስንጽፈው 3 ዘ ፓወር ኦፍ 4 አድርገን መጻፍ እንችላለን አይደል? 3 ጊዜ 3 9 ነው፣ 9 ጊዜ 9 81 ስለሆነ እንደዚህ አድርጌ ማስቀመጥ እችላለሁ 3 ዘ ፓወር ኦፍ 4። ያ ማለት ያ ኤክስ ስንት ነው ማለት ነው? 3 እና 3 አንድ አይነት ስለሆነ ቤዛቸው አራት ነው ብለን በአንድ ጊዜ የ81 ቱ ዘ ቤዝ 3 መልሱ ማግኘት ቻልን ማለት ነው። ስለዚህ የላይኛውን ስንት እንላለን? አራት ነው መልሱ የላይኛው እንላለን። ከዛ ደግሞ የምናደርጋለን የሎጋሪዝም ኦፍ ዋን ኦቨር ስሪ ቱ ዘ ቤዝ ስሪንም ደግሞ መስራት አለብን ማለት ነው ለብቻው። ከዛ እዚህ ጋር ሎጋሪዝም ኦፍ ዋን ኦቨር ስሪ ቱ ዘ ቤዝ ስሪ ስንት ነው ብለን ስንሰራ ምን ማለት ነው? ስሪ ስንት ጊዜ ፓወር ቢደረግ ነው ዋን ኦቨር ስሪ የሚሰጠን እንደማለት ነው። ኮንቨርት ስናደርገው ወደ ኤክስፖነንት ሶስትን ስንት ጊዜ ፓወር ባረገ ነው ዋን ኦቨር ሶስት የሚሰጠኝ እንላለን። ያ ማለት ደግሞ ሶስትን ስንት ጊዜ ፓወር ባረገ ነው ዋን ኦቨር ስሪ ማለት ደግሞ ስሪ ዘ ፓወር ኦፍ ማይነስ ዋን ማለት ነው አደለ? ይሄ ሶስት ነው፣ ይሄ ዋን ኦቨር ሶስት ነው። ስለዚህ ወይም ይሄንን ዋን ኦቨር ሶስት አድርገን ማስቀመጥ ይኖርብናል፣ ወይንን ይሄንን ሶስት አድርገን። ስለዚህ የምመርጠው ይሄን ፍራክሽን ሶስት አድርጌ ማስቀመጥ እችላለሁ። ምን አድርጌ? ሶስት ብዬ ዘ ፓወር ኦፍ ማይነስ ዋን አድርጌ ማስቀመጥ እችላለሁ። ስሪ ዘ ፓወር ኦፍ ማይነስ ዋን ማለትና ዋን ኦቨር ስሪ አንድ ነው ማለት ነው። ይሄ በፍራክሽን ለማስቀመጥ ነው፣ ይሄ ደግሞ በፓወር አድርገን ለማስቀመጥ። እንደዚህ ፍራክሽን ከሆነ ወዲያውኑ በኔጌቲቭ ነው የምናስቀምጠው ማለት ነው። ልክ እኔ አሁን ለምሳሌ 81ን አስቀምጡልኝ ብላችሁ ምን አድርጋችሁ ነው? ናይን ስኩዌር አድርጋችሁ ነው የምታስቀምጡት አይደለ? ይሄን ደግሞ ዋን ኦቨር 81 ባረግባችሁ ደግሞ ለማስቀመጥ የምታደርጉት ምንድን ነው? ዘሴም ናይን ስኩዌር የነበረውን ኔጌቲቭ ነው የምታደርጉት ማለት ነው። ለምን? ዋን ኦቨር ስለሆነ ግዴታ ናይን ዘ ፓወር ኦፍ ማይነስ ቱ አድርጋችሁ ነው የምታስቀምጡት ማለት ነው። አሁንም ሶስት ስላልሆነ ዋን ኦቨር ስሪ ስለሆነ ሶስት አድርገን ለማስቀመጥ ፓወሩን ማይነስ ዋን ማድረግ ይኖርብናል ማለት ነው። ያኔ ኤክሳችን ማን እንደሆነ ክሊርሊ ይታየናል ማለት ነው። አሁን የቤዛቸው አንድ አይነት ስለሆነ ግዴታ ኤክሳችን ስንት መሆን አለበት? ማይነስ ዋን መሆን አለበት ብለን የዚህ መልስ ማይነስ ዋን እንደሆነ አገኘን ማለት ነው። አሁን ኢንዲቪጁዋሊ የዚህን ሰራን አራት አገኘን፣ የዚህኛውን ሰራን ማይነስ ዋን አገኝ። ሁለቱን አካፍለን የምናገኘው ውጤት የመጀመሪያ የተጠየቅነውን የሎጋሪዝም ኦፍ 81 ቱ ዘ ቤዝ ዋን ኦቨር ስሪን እንደ መስራት ነው ማለት ነው። እናደርጋለን ማለት ነው። መልሳችን ኔጌቲቭ ከታች ከምናስቀምጠው ኔጌቲቭ ፎር ብለን እንደዚህ መልሱን መስራት እንችላለን። አሁን እንግዲህ ቤዙን ቀይረን ሰርተናል አደለ? አንዳንድ ሰው ደግሞ እኔ ቤዙ ሳይቀየር ዋን ኦቨር ስሪ እያለ ነው መስራት የምፈልገው እንደዚህ ስሪ ወደ ቤዝ አድርጌ መቀየር አልፈልግም ያለ ሰው ምንድነው የሚሰራው ማለት ነው? ይሄን ኦሪጂናሉን ጥያቄ ራሱ እንዴት አድርገን ነው የምንሰራው? ዋን ኦቨር ስሪን ስንት ጊዜ ፓወር ባረገው ነው 81 የሚሰጠኝ ብለን ጥያቄውን ወደ ኤክስፖነንት እንቀይረዋለን። ከዛ በኋላ እንግዲህ 81ን ምን አድርገን እናስቀምጠዋለን? በስሪ ዘ ፓወር አድርገን ለማስቀመጥ 81 ስሪ ዘ ፓወር ኦፍ 4 ነው ብለን እናስቀምጣለን። ይሄ ዋን ኦቨር ስሪ ዘ ፓወር ኦፍ ኤክሳችን እንዳለ ነው። ስለዚህ ዋን ኦቨር ስሪ ዘ ፓወር ኦፍ ኤክሴ ከስሪ ዘ ፓወር ኦፍ 4 ጋር እኩል እንዲሆን ምን ማድረግ አለብኝ ኤክሴን ብለን እንደተጠየቅን ነው ማሰብ ያለብን። ስለዚህ ያለን ቻንስ ሁለቱን ቤዝ ለማመሳሰል ወይ ይሄንን
ዋን ኦቨር ስሪ የነበረውን ስሪ አድርጌ ማስቀመጥ ነው፣ ወይም ደግሞ ይህን ስሪ የነበረውን ዋን ኦቨር ስሪ አድርጌ ካስቀመጥኩኝ ተመሳሳይ ይሆኑልኛል ማለት ነው። እና ተመሳሳይ ለማድረግ ብዙ ጊዜ ኤክስ ያለበትን ሳይሆን መመርጠው እኔ ቁጥሩ ያለበትን ነው መርጠው ቫሪብሉን ላለመቀየር ማለት ነው። ስለዚህ ስሪ ዘ ፓወር ኦፍ ፎርን ዋን ኦቨር ስሪ አድርገን ማስቀመጥ ከፈለግን ምን እናደርገዋለን ማለት ነው? ይሄንን ዋን ኦቨር ስሪ ዘ ፓወር ኦፍ ኤክሳችን የመጀመሪያው እንዳለ ሆኖ ስሪ ዘ ፓወር ኦፍ ፎርን ግን ዋን ኦቨር ስሪ አድርገን ማስቀመጥ ከፈለግን ፓወሩን ኔጌቲቭ ማድረግ ይኖርብናል ማለት ነው። ለምን? ሶስት የነበረውን ገለበጥ ነው ዋን ኦቨር ሶስት አድርገን እና ከገለበጥ ነው ማይነስ ፎር አድርገን ካስቀመጥን ይሄና ይሄ አሁን አንድ አይነት ነው ማለት ነው። ስሪ ዘ ፓወር ኦፍ ፎር ማለት እና ዋን ኦቨር ስሪ ዘ ፓወር ኦፍ ማይነስ ፎር ማለት አንድ አይነት ነው ማለት ነው። ስለዚህ በኔጌቲቭ ካስቀመጣችሁ ቁጥሩን መገልበጥ ይኖርብናል ማለት ነው። እዚህ ጋር እንዳላምታታችሁ ደግሞ ኤክስፕሌን ለማድረግ ያህል ዋን ኦቨር ስሪ ዘ ፓወር ኦፍ ማይነስ ፎርን ደግሞ ወደ ስሪ ዘ ፓወር ኦፍ ፎር አድርጎ ማስቀመጥ የፈለገ ሰው ምንድነው የሚያደርገው ማለት ነው? ዋን ኦቨር ስሪ የነበረውን ገልብጦ ሶስት ስሪ ኦቨር ዋን ይሆንለት አላለ። ስለዚህ ስሪ አድርጎ ያስቀምጥና ይሄ ግን ኔጌቲቭ ፎር የነበረውን ፖዘቲቭ ፎር አድርጎ ከዚህ ደግሞ ወደኋላ መመለስ ከፈለጋችሁ እንደዛ ነው የምትቀይሩት ማለት ነው። ከዚህ ወደዚህ ለመመለስን ይህንን ቀልብጣችሁ ሳይኑን መቀየር ነው የዚህን የፓወሩን። ከዚህ ደግሞ ወደዚህ ለመምጣት ደግሞ ይህንን ሶስትን ዋን ኦቨር ስሪ እናደርግና ፖዚቲቭ የነበረውን አራት ኔጌቲቭ አራት አድርጎ ማስቀመጥ ነው ማለት ነው። አሁን አመሳሰል ናቸው ቤዛቸው፣ ሌላ ጊዜ እንደምናመሳስለው ማለት ነው። ልክ እንደዚህ ፍራክሽን ሲሆን የሚያምታታ ይመስላል እንጂ አንድ አይነት ነው የምንጠቀመው ማለት ነው። አሁን እዚህ ጋር አንድ አይነት ቤዝ ስለሆነንን ኤክሳችን ስንት ነው መልሱ ማለት ነው እንላለን። ኤክሳችን ግዴታ ማይነስ ፎር መሆን አለበት ብለን እንደዚህ እናስቀምጣለን። እዚህም ጋር ያገኘነው ደግሞ ምንድን ነው? ማይነስ ፎር ነው ማለት ነው፣ በቼንጅ ኦፍ ቤዝ ሎ ስንሰራ ማለት ነው። ስለዚህ አንድ ሰው እንደፈለገ አድርጎ መስራት ይችላል። ይሄንን እንደነበረ ኦሪጂናል የተሰጠው ከተመቸው ኦሪጂናል በተሰጠው መሄድ ይቻላል። አይ እኔ የምፈልገው በፍራክሽን እያለ አልፈልግም ያለ ሰው ደግሞ እንደዚህ በሚመቻችሁ ቁጥር በምታውቁት ቤዝ ቀይራችሁ ቤዝ ስሪ አድርጎ መስራት ይቀልኛል ብዬ ነው የማስበው። እንደዚህ ዋን ኦቨር ስሪ አድርጌ ከምሰራ ቤዜን ሶስት አድርጌ መስራት እፈልጋለሁ ብዬ ካሰብኩኝ ይህንንም በቤዝ ስሪ ያደርገዋለሁ፣ ይህንንም በቤዝ ስሪ ያደርገዋለሁ። ከዛ ሁለቱም በማካፈል የማገኘው ውጤት ይህንን ኦሪጂናል ጥያቄውን ከምሰራበት ጋር የሚመጣው አንድ አይነት መልስ ነው። አሁን ደግሞ ቢ ላይ ያለውን ካያችሁት ሎጋሪዝም ኦፍ 16 ቱ ዘ ቤዝ ዋን ኦቨር ቱ ነው የተሰጠን። ሎጋሪዝም ኦፍ 16 ቱ ዘ ቤዝ ዋን ኦቨር ቱ ስንባል አይ እኔ እኮ በቤዝ ቱ ቢሰጠ ኖሮ በአንዴ ነበር መልሱን የማገኘው ብላችሁ ልታስቡ ትችላላችሁ አይደል? ሎጋሪዝም ኦፍ 16 ቱ ዘ ቤዝ ቱ ብላችሁ ወዲያውኑ ሁለት ዘ ፓወር ኦፍ ፎር ተደርጎ ነው 16 የሚሰጠኝ ብላችሁ አራት ትሉ ነበር። ግን አጋጣሚ የሆነው ኢንስቴድ ኦፍ ቱ ዋን ኦቨር ቱ ተሰጠን። ስለዚህ ምን ማድረግ አለብን ብለን ስለካሰብን ምንም ችግር የለም፣ እኛ ወደምናውቀው ወደ ቤዝ ቱ መቀየር እንችላለን ማለት ነው። ስለዚህ አሁንም ቼንጅ ኦፍ ቤዝ ሎ ያልነው ምንድን ነው? ይህንን ወዲያውኑ ሎጋሪዝም ኦፍ ብዬ ሲክስቲንን እኔ የምፈልገው በቱ ቤዝ እንዲሆንልኝ ነው ብለን ካሰብን፣ ይህንን ወደ ቤዝ ቱ አድርገን ማስቀመጥ ካሰብን ግዴታ እቺን ደግሞ ከታች ዲቪዥን ላይ መጨመር አለብን ማለት ነው። እዚህ ጋር ሲካፈል አድርገን ወዲያውኑ ያቺ ደግሞ ልንቀይራት ያሰብናትን ቤዝ ዋን ኦቨር ቱዋንም ቱ ዘ ቤዝ ቱ መስራት ይኖርብናል ማለት ነው። በቃ ይህንን 16 ለመቀየር ብለን 16ን ብቻ በቤዝ ቱ አድርገን ይህን ከተው ነው አይሰራም ማለት ነው። ስለዚህ ይህንንም እንደ ሎጋሪዝም እንደ ማንኛውም ቁጥር ቆጥረ ነው ቤዙን ቱ አድርገን ወደ መጀመሪያ ወደ አሰብነው ቤዝ እንደዚህ ካስቀመጥንና ሁለቱን ካካፈልን የምናገኘው ልክ ይህንን ጥያቄ በዋን ኦቨር ቱ እያለ ለሚሰራ ሰው እንደሚሰራበት ነው ማለት ነው። አሁን ይሄ ደግሞ ሎጋሪዝም ኦፍ 16 ቱ ዘ ቤዝ ቱ ደግሞ ቀላል ነው አይደለ? ሁለትን ስንት ጊዜ ፓወር ባረገው ነው 16 የሚመጣው እንደማለት ነው። ያ ማለት ደግሞ ሁለትን ስንት ጊዜ ፓወር ባረገ ነው ቱ ዘ ፓወር ኦፍ ፎር የሚመጣው ብለን እናስቀምጠዋለን። በቤዝ ቱ አድርገን ሁለቱ ቤዛቸው አንድ አይነት ስለሆነ ኤክሳችን አራት ነው ብለን ይሄኛው ወዲያውኑ የዚህኛው አራት እንደሆነ መልሱን አወቅን ማለት ነው። ከዛ ደግሞ ማን ይቀረናል? ሎጋሪዝም ኦፍ ዋን ኦቨር ቱ ቱ ዘ ቤስቱን ደግሞ ለብቻው መስራት ይኖርብናል ማለት ነው። አሁንም ተመልሰን ሎጋሪዝም ኦፍ ዋን ኦቨር ቱ ቱ ዘ ቤስቱ ስንት ነው እንላለን። ያ ማለት ነው ሁለትን ስንት ጊዜ ፓወር ባረገው ነው ዋን ኦቨር ቱ የሚመጣው እንደማለት ነው። ሁለትን ስንት ጊዜ ፓወር ባረገው ዋን ኦቨር ቱን ይመጣል ስንል ምን እናደርጋለን? እዚህ ጋር ቅድም ልክ ቤዙን እዚህ ጋር 16ን ቱ አድርገን ለማመሳሰል እንደጣር ነው። አሁንም ደግሞ ይሄኛው ቱ ከሆነ ይሄ ዋን ኦቨር ቱ ከሆነ ዋን ኦቨር ቱን እንዴት አድርጌ ባስቀምጠው ነው ቱ አድርጌ ማስቀመጥ የምችለው ብለን እናስባለን። ቅድም እንደነገርኳችሁ እንግዲህ ሬሲፕሮካል መውሰድ ነው። ይሄ ቱ ዘ ፓወር ኦፍ ኤክስ ኢኳል እንልና ዋን ኦቨር ቱ የነበረውን ቱ አድርገን ካስቀመጠን ፓወራችንን ማይነስ ዋን ማድረግ እንችላለን ማለት ነው። አሁን ዋን ኦቨር ቱ ማለት እና ቱ ዘ ፓወር ኦፍ ማይነስ ዋን ማለት አንድ አይነት ነው ማለት ነው። ለምን? ይሄ ዋን ኦቨር ቱ እያለ ፓወሩ ፖዘቲቭ ነበር፣ አንድ ነበር፣ አይጻፍም ስለማይጻፍ ነው። እኛ ግን ገልብጠን ቱ አድርገን ማስቀመጥ ከፈለግን
ይህንን ፖዚቲፉን ኔጌቲቭ ዋን አድርገን ፓወሩን ማስቀመጥ ይኖርብናል ማለት ነው። ያኔ ኤክሳችን ወዲያውኑ ማይነስ ዋን እንደሆነ መልሱን ማየት እንችላለን። ልክ እዚህ ጋር ኤክሳችን አራት ነው ብለን ወዲያውኑ እንደዚህ እንዳመሳሰል ነው። አሁኑ ደግሞ ይሄ ኤክሳችን ማይነስ ዋን ነው ብለን መልሱን እዚህ ጋር ማይነስ ዋን ብለን እናስቀምጣለን። ከዛ በኋላ እንግዲህ ፎር ኦቨር ማይነስ ዋን አድርገን ከምናስቀምጥ ቪዥዋሊ ደግሞ ነው በተለመደው አቀማመጥ ኔጌቲቭ ፎር ማለት ነው። አራት ሲካፈል ለአንድ አራት ስለሆነ ኔጌቲቭ ደግሞ ከታች ማስቀመጥ ኮመን ስላልሆነ ምንም ችግር የለውም እንደዚህ ቢቀመጥ፣ ግን ብዙ ጊዜ እንደዚህ ተደርጎ ስለሚቀመጥ ማይነስ ፎር ብለን እንደዚህ እንሰራለን። አሁን ቅድም እንደነገርኳችሁ እንግዲህ እንደዚህ እያለ ነው መስራት የሚቀለኝ ደግሞ የሚል ሰው ሊኖር ይችላል አይደል? እኔ ፍራክሽን አልሳሳትም ብሎ ያሰበ ሰው ብዙ ጊዜ ፍራክሽን ስለሚያሳስት ነው ማንሰራበት። እንደዚህ አድርገን ቱ ከሆነ ስለሚቀል ነው። ግን አንዳንድ ሰው ደግሞ እንግዲህ ዋን ወር ቱ ሊቀለው ይችላል። ስለዚህ ምን አድርገን እንሰራለን? ይሄን እንደነበር አድርጌ ነው መስራት የምፈልገው ያለ ሰው ፈተና ቢሆን ወደ ኤክስፖነንት ስንቀይረው ዋን ኦቨር ቱን ስንት ጊዜ ፓወር ባረገው ነው 16 የሚሰጠኝ ብለን ይህንን ጥያቄ ወደ ኤክስፖነንት እንቀይረዋለን። ልክ ወደ ኤክስፖነንት ስንቀይረው አሁን ደግሞ 16ን ደግሞ እንዴት አድርጌ ላስቀምጠው እንላለን። ቱ ዘ ፓወር ኦፍ ፎር አድርገን ባስቀምጠው እንላለን። መጀመሪያ ይሄ ከቱ ዘ ፓወር ኦፍ ፎር ጋር እኩል እንዲሆንልኝ ስንት አረጋለሁ እንላለን። አሁን ይሄ ቱ ዘ ፓወር ኦፍ ፎር ነው፣ ይሄ ደግሞ ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ ነው። አሁን ሁለቱን ማመሳሰል እንፈልጋለን አይደል? እዚህ ጋር 16 እያለ ቱ ዘ ፓወር ኦፍ ፎር ያደረግነው ለምንድን ነው? ቱና ቱን ለማመሳሰል ብለን ነው። አሁንም ደግሞ ዋን ኦቨር ቱን እና ይሄንንም ደግሞ ዋን ኦቨር ቱ ማድረግ ከፈለግን ወይ ይሄንን ዋን ኦቨር ቱ ማድረግ ይኖርብናል ወይ ይሄንን ወደ ቱ መቀየር ይኖርብናል። ስለዚህ እኔ ብዙ ጊዜ ቁጥሩን ስለምመርጥ ይሄንን ቱ ዘ ፓወር ኦፍ ፎርን ዋን ኦቨር ቱ ማድረግ የፈለገ ሰው ሬሲፕሮካሉ ለመውሰድ የሚያደርገው ምንድን ነው ማለት ነው? ይሄንን ዋን ኦቨር ቱ አድርጎ ዘ ፓወር ኦፍ ማይነስ ፎር ነው የምናደርገው ማለት ነው። ልክ ቅድም እንደነገርኳችሁ የዚህን ሬሲፕሮካል መገልበጥ ከፈለጋችሁ ዲግሪውን ኤክስፖነንቱን እዚህ ጋር ወደ ኔጌቲቭ ማድረግ አለባችሁ ማለት ነው። ስለዚህ ዋን ኦቨር ቱ ዘ ፓወር ኦፍ ማይነስ ፎር ደግሞ የተሰጠው ሰው ወደዚህ ለመቀየር ከፈለገ ምንድን የሚያደርገው ዋን ኦቨር ቱን ሲገለብጠው ቱ ይሆንለታል፣ ይሄ ማይነስ ፎሩ ደግሞ ፖዚቲቭ ፎር ይሆንለታል ማለት ነው። ስለዚህ ከዚህ ወደዚህ ለመሄድ ከፈለጋችሁ ይህንን ሳይን ቀይራችሁ ወደ ፖዚቲቭ ማድረግ ነው። ከዚህ ደግሞ ወደዚህ ከፈለጋችሁ ደግሞ እንደዚሁ ከገለበጣችሁት በኋላ ቁጥሩን ይህንን ኔጌቲቭ ማድረግ እንዳለባችሁ መርሳት የለባችሁም። አሁን ምን አድርገን ማስቀመጥ እንችላለን? ዋን ኦቨር ቱ ዘ ፓወር ኦፍ ኤክስ እዚህ ጋር እንዳለ ሆኖ ይህንን ኢንስቴድ ኦፍ ቱ ዘ ፓወር ኦፍ ፎር ብለን ከምናስቀምጥ ምናደርገዋለን? ዋን ኦቨር ቱ ዘ ፓወር ኦፍ ኤክሳችን ከዋን ኦቨር ቱ ዘ ፓወር ኦፍ ብለን ማይነስ ፎር ጋር ነው እኩል እንዲሆን ብለን የምናስቀምጠው። ኢንስቴድ ኦፍ ፎር ማይነስ ፎር ካረግ ነው ይሄን ዋን ኦቨር ቱ ማድረግ ይኖርብናል ማለት ነው። አሁን አንድ አይነት አረግናቸው ቤዛቸውን ስላመሳሰልን ኤክሳችን ስንት መሆን አለበት እንላለን። መልሳችን ማይነስ ፎር ነው ብለን የዚህ መልሳችን ኤክሳችን ማይነስ ፎር ነው እንላለን። ይሄ ደግሞ ከቼንጅ ኦፍ ሎ ጋር ከሰራ ነው ጋር አንድ አይነት ነው አደለ? ስለዚህ በሁለቱም ብትሰሩ ምንም ለውጥ የለውም እና ቼንጅ ኦፍ ቤዝ ሎ ግን በጣም ጠቃሚ ነው። አንደኛ የማንፈልገውን ቤዝ ከማንፈልገው ቤዝ ጋር ዲል ከማድረግ እኛ ወደምንፈልገው ወደሚመቸን ወደሚቀለን አድርገን መስራት ይኖርብናል ማለት ነው። አሁን ደግሞ ሲ ላይ ካያችሁት 1 ኦቨር 27 ቱ ቤዝ 1 ኦቨር 3 ስሩ ተብለናል። የሚቀለው እንደዚህ ያለ መስራት ነው። ፈተና ቢሆን እኔ የምመርጠው እንደዚህ ያለ መስራት ነው። ይሄን ፍራክሽን ነው፣ ይሄን ፍራክሽን ነው። ስለዚህ እንደዚሁ ፍራክሽን እያለ ነበር የምሰራው። ግን ይሄንን ዩዚንግ ሎ ኦፍ ዲስ ተጠቀሙ ስለተባለን፣ የቼንጅ ኦፍ ቤዝ ሎን ተጠቀሙ ስለተባለን ምንድን ነው የምናደርገው? ያው ፕሪፈር የምናደርገው ወደ ቤዝ 3 ብቀይረው እንላለን። ምን እናደርጋለን? ሎጋሪዝም ኦፍ 1 ኦቨር 27ን ቱ ዘ ቤዝ 3 ብሰራ ካልን ግዴታ ይህንንም ሎጋሪዝም ኦፍ ዋን ኦቨር ስሪ አድርገን ደግሞ ቱ ዘ ቤዝ ስሪ ማድረግ አለብን ማለት ነው። ያንን ለሴም ሎ ለመጠቀም እዚህ ጋር ደግሞ ሎጋሪዝም ኦፍ ዋን ኦቨር ስሪንም ቱ ዘ ቤዝ ስሪ አድርገን ማስቀመጥ ይኖርብናል። አሁን እዚህ ጋር ምንድን ነው ጥያቄው? እንደዚህ እያለ መስራት ይቀላል፣ ግን እኛ የተጠየቅነው እንደዚህ አድርጉ ስለሆነ ምን አደረግን ማለት ነው? ይህንን ወደ ቤዝ ስሪ መቀየር ፈለግኩ። ሌላ ሰው ደግሞ ወደ ቤዝ ወደ ፈለገው ወደ ቤዝ ቴን ሊሆን ይችላል፣ ወደ በሚያውቀው ቤዝ መቀየር ይችላል። ምንም ችግር የለም። ዋናው ምንድን ነው ይህንን ስትሰሩ ዋን ኦቨር 27ን ቱ ዘ ቤዝ ስሪ ያደርጋለሁ ካላችሁ ወዲያውኑ ሲካፈል አድርጋችሁ ደግሞ የተሰጣችሁን ኦሪጂናል ቤዝንም ደግሞ ለዛው ለቤዝ ስሪ ማካፈል ይኖርባቸዋል። አለበለዚያ ሁለቱ እኩል አይመጣም ማለት ነው። አሁን ዋን ኦቨር 27ን ቱ ዘ ቤዝ ስሪ መስራት ለብቻው እንችላለን። ዋን ኦቨር ስሪንም ቱ ዘ ቤዝ ስሪ ለብቻው መስራት እንችላለን ማለት ነው። አሁን ከጎን አድርገን ሎጋሪዝም ኦፍ ዋን ኦቨር 27ን ዋን ኦቨር 27ን ቱ ዘ ቤዝ ስሪ ስንት ነው ብለን ስንሰራ እናደርጋለን። ኤክስ ብንለው ስሪ ዘ ፓወር ኦፍ ስንት ባረግ ነው ዋን ኦቨር 27 የሚሰጠኝ እንላለን። ዋን ኦቨር 27 ማለት ደግሞ ዋን ኦቨር አድርገን ስሪ ኪውብድ ማድረግ እንችላለን አይደል? ይሄን አሁን ዋን ኦቨር 27ን ስሪ ኪውብድ አድርገን ማስቀመጥ ችለናል። ከዛ በኋላ የተጠየቅነው ጥያቄ ስሪ ዘ ፓወር ኦፍ ኤክስ ከዋን ኦቨር ስሪ ዘ ፓወር ኦፍ ስሪ ጋር እኩል እንዲሆን ኤክስ ሞኖ መሆን አለበት ተብሎ እንደተጠየቀ ነው የምንቆጥረው ማለት ነው። ያ ማለት ይሄ በቤዙ ስሪ ነው፣ እዚህ ጋር ይሄ ቤዙ ዋን ኦቨር ስሪ ነው። ስለዚህ ቅድም እንደነገርኳችሁ አንድ አይነት ስሪ ለማድረግ ይሄንን ምን ማድረግ ይኖርብኛል ማለት ነው። ዋን ኦቨር ስሪ የነበረውን ግልብጥ ሳደርገው ሶስት ይሆናል አይደለስ? ዋን ኦቨር ስሪ የነበረው ስሪ ኦቨር ዋን ይሆናል። ይሄ ግን ኔጌቲቭ ማድረግ አለብኝ። ፖዚቲቭ የነበረውን ሶስት ኔጌቲቭ ሶስት አድርጌ ነው ማስቀምጠው ማለት ነው። ስለዚህ ምን ይሆናል እዚህ ጋር ስሪ ዘ ፓወር ኦፍ ኤክስ
ከዋን ኦቨር ስሪው ምን አደርገዋለሁ? ስሪ አድርጌ ነው ማስቀምጠው። ከዛ ኢንስቴድ ኦፍ ኪዩብድ ደግሞ ማይነስ ኪዩብድ እንደዚህ አድርጌ ነው ማስቀምጠው። ለምን ይሄን እንደነገርኳችሁ እንደዚህ ዋን ኦቨር ሆኖ ከተቀመጠና ይሄ ፖዚቲቭ ሆኖ ወደ ፍራክሽኑን ማቆም ከፈለግን፣ ፍራክሽኑን ወደ ሶስት መቀየር ከፈለግን ወዲያውኑ ይሄን ደግሞ ኤክስፖነንቱን ደግሞ ኔጌቲቭ ሶስት ማድረግ ስላለብን ማለት ነው። አሁን ምን ሆነልን ማለት ነው? ኤክሳችን መልሱ ኔጌቲቭ ሶስት ነው። ሶስት እና ሶስት አንድ አይነት ስለሆኑ ቤዛቸው ኤክሱ ኔጌቲቭ ሶስት መሆን አለበት ብለን የዚህኛው መልስ ኔጌቲቭ ስሪ ነው ብለን እናስቀምጣለን። ከዛ ደግሞ ተመልሰን አሁንም ደግሞ ሎጋሪዝም ኦፍ ዋን ኦቨር ስሪ ቱ ዘ ቤዝ ስሪ ስንት ነው እንላለን። ደግሞ ለብቻው ሎጋሪዝም ኦፍ 1 over 3 to the base 3 ስንት ነው ስንል ወደ ኤክስፖነንት እንቀይረዋለን። 3 ን ስንት ጊዜ ፓወር ባረገው ነው 1 over 3 የሚሰጠኝ ተብሎ እንደጠየቀ ነው የምትቆጥሩት ማለት ነው። እና እንደዚህ ፍራክሽን ሲሆን ይሄ 1 over 3 ነው፣ ይሄ 3 ነው። እንዴት አድርጌ ቤዛቸውን ላመሳስለው ስንል ይሄንን 1 over 3 ከምናረግ ቫሪብሉ ያለበትን ከምናረግ ይሄንን 3 አድርጎ ማስቀመጡ ይሻለናል ማለት ነው። ስለዚህ ምን እናረጋለን? ይሄ 3 ዘ ፓወር ኦፍ ኤክስ ከላይ እንዳለ ሆኖ ይሄንን ምን አድርጌ ማስቀመጥ ይችላል? 1 over 3 እንገለብጠዋለሁ እዚህ ጋር። ስለዚህ 1 over 3 ስገለብጠው 3 ይሆናል። ከዛ ፓወሬ ግን የዚህ ፓወር ኦሪጂናሊ ዋን ነው ስለማይጻፍ ነው ማይነስ ዋን አድርጌ ያስቀምጣለሁ ማለት ነው። ስለዚህ ይሄን ስሪ ዘ ፓወር ኦፍ ማይነስ ዋን አደርጋለሁ። በቃ ዋን ኦቨር ያለበት ከሆነ ወዲያውኑ በሚሆነው ፓወሮቹ ሁልጊዜ ኔጌቲቭ ነው ማለት ነው እና ፖዚቲቭ አይሆንም። ስለዚህ እዚህ ጋር ስሪ ዘ ፓወር ኦፍ ማይነስ ዋን አድርገን እናስቀምጣለን። ያ ማለት ኤክሳችን ስንት መሆን አለበት ማለት ነው? ማይነስ ዋን መሆን አለበት የሚለውን እንደዚህ ማየት እንችላለን። ኤክሳችን ማይነስ ዋን መሆን አለበት እንላለን። ከዛ እዚህ ጋር ማይነስ ዋን እናስቀምጣለን። የዚህ ሎጋሪዝም ለብቻው ሰርተን ማይነስ ዋን መጣ፣ የዚህ ሎጋሪዝም ለብቻው ሰርተን ማይነስ ስሪ መጣ። ከዛ ማይነስ ስሪ እና ማይነስ ዋንን ስናካፍል ኔጌቲቭ በኔጌቲቭ ይጣፋልን እና መልሳችን ፖዚቲቭ ሶስት ይሆናል ማለት ነው። አሁን እንደነገርኳቸው ይሄንን በቼንጅ ኦፍ ቤዝ ሎ ስሩ ተለተባል ነው። ግን ፈተና ቢሆን ግን ኦብቪየስሊ ይሄንን አንመርጥም። ለዚህ ለእንደዚህ አይነቶቹ ይሄ አይረዳን። እኛ የምንፈልገው ቼንጅ ኦፍ ቤዝ ሎ መጠቀም የምንፈልገው ለእንደዚህ አይነት ጥያቄዎች፣ ለእንደዚህ ለው ለኤ እና ለቢ ለሚመስሉት ነው። ቤዛቸው ብቻ ፍራክሽን ሆኖ ይሄኛው ፍራክሽን ካልሆነ በተቻለን መጠነኛ ቤዙን ቀይረን ቅድም እንደሰራ ነው መስራት ነው የምንፈልገው። እዚህም ጋር ደግሞ ይሄ ኢቨን ሬጉላር ነምበር ሆኖ ይሄኛው ፍራክሽን ሲሆን መቀየር የፈለግነው ለዛ ነው። ይህ ግን ጥያቄውም ቁጥሩም ፍራክሽን ነው፣ ቤዙም ፍራክሽን ነው። መቀየሩ አስፈላጊ አልነበረም ማለት ነው። እና ፈተና ቢሆን እኔ የምሰራው በእንደዚሁ እንዳለ ነበር የምሰራው ማለት ነው። እነዚህን ቤዞቹን ቀይሬ ነበር የምሰራው ቅድም እንደሰራሁት። ይህንን ቢሆን ኖሮ ግን ወዲያውኑ ምን አደርጋለሁ? ዋን ኦቨር ስሪን ስንት ጊዜ ፓወር ባረገው ነው ዋን ኦቨር 27 የሚሰጠኝ ብለን እንደተጠየቅን ነው የምንቆጥረው። ይህን ጥያቄ ስንገለብጠው ከዛ ዋን ኦቨር 27 ደግሞ ምን ማለት ነው? ዋን ኦቨር ስሪ አድርገን ኪዩብድ እንደማለት ነው አይደለ? ዋን ኦቨር ስሪ ኪዩብድ ብታደረጉ ብታገኙት ዋን ኦቨር 27 ነው ማለት ነው። አሁን ይሄም ዋን ኦቨር ስሪ ነው፣ ይሄም ዋን ኦቨር ስሪ ነው። እንደዚህ እያለ መስራቱ ይቀለናል ሁለቱም ፍራክሽን ስለሆነ። ዋን ኦቨር ስሪ ዘ ፓወር ኦፍ ኤክስ ከዋን ኦቨር ስሪ ዘ ፓወር ኦፍ ኪዩብድ ጋር እኩል እንዲሆን ኤክሳችን ስንት መሆን አለበት ማለት ነው? ቤዛቸው አንድ አይነት ስለሆነ ኤክሳችን ሶስት መሆን አለበት ብለን ይሄ ባጭሩ እየሰራ ይረዳናል እንድንሰራ ማለት ነው። ስለዚህ ሁልጊዜ ቼንጅ ኦፍ ቤዝ ሎ መጠቀም አይጠበቅብንም። እንደዚህ እንደዚህ አይነት ጥያቄ በሬጉላር እንደነበረ መስራት እንችላለን፣ የሚቀለው እሱ ስለሆነ። ግን እንደዚህ ደግሞ ፍራክሽንና ፍራክሽን ያልሆነ ሲሰጠን የሚከብድ ቁጥር ከመሰለን ደግሞ ወዲያውኑ ወደምናቀው አድርገን ቼንጅ ኦፍ ቤዝ ሎ ተጠቅመን ሰርተን ሁለቱን በማካፈል ውጤቱን የምናመጣው ሁለቱ አንድ አይነት ነው ማለት ነው። አሁን ደግሞ የመጨረሻውን ሎ እናያለን ማለት ነው። ይሄ ሎ እንግዲህ ምንም ካልኩሌሽን የማይጠይቅ በማየት የሚመለስበት ሎ ነው ማለት ነው። አንድን ቁጥር አይታችሁ የምትመልሱበት ሎ ነው። በጣም ቀላል የሚባለው ከአምስቱም ሎጋሪዝም ሎዎች ውስጥ ይሄኛው ነው ማለት ነው። አሁን ይሄ ሎጋሪዝም ቢለን ምንድን ነው? በምሳሌ ያሳያችሁና ወደዚህኛው መለሳለሁ ማለት ነው። በምሳሌ ሳሳያችሁ ምንድን ነው ሎጋሪዝም ኦፍ ብዬ ለምሳሌ ናይን ቱ ዘ ቤዝ ስሪ ስንት ነው ብላችሁ ምንድን ነው የምታደርጉት? ሶስትን ስንት ጊዜ ባረገው ነው ዘጠኝ የሚሰጠኝ ብላችሁ ትተረጉሙታላችሁ። ከዛ በኋላ ደግሞ ስሪ ዘ ፓወር ኦፍ ኤክሴ ከስሪ ስኩዌር ጋር እንዲሆን ኤክሴ ስንት መሆን አለበት ተብዬን የጠየኩት ብላችሁ ከተረጎማችሁ በኋላ ኤክሳችን ሁለት ነው ብላችሁ ወዲያውኑ የዚህ ሎጋሪዝም ሁለት ነው ብለን እንመልሳለን። ያ ማለት ሶስትን ሁለት ጊዜ ብናበዛው ስሪ ታይም ስሪ ብናደረግ ናይን ይሰጣል እንደማለት ነው። ይሄ ቤዚክ የሎጋሪዝም ሎ ነው አደለ? አሁን ይሄን ኖቲስ አድርጉ፣ ሁለትን ያገኘ ነው መልስ። አሁን ይሄን ሎጋሪዝሙን ደግሞ ፓወር አድርጌ ማስቀመጥ እንደ ኤክስፖነንት አድርጌ ማስቀመጥና ስሪ አድርጌ ዘ ፓወር ኦፍ ብዬ ይሄን ቁጥር እንዳለ እዚህ ስሪ ዘ ፓወር ኦፍ አድርጌ ማስቀመጥ ብፈልግ ምንድነው ማድረገው ማለት ነው? ስሪ ዘ ፓወር ኦፍ ብዬ ሎጋሪዝም ኦፍ ናይን ቱ ዘ ቤስ ስሪ ያደርጋለሁ አይደል? አሁን ሎጋሪዝም ኦፍ ናይን ቱ ዘ ቤስ ስሪ ሰርተነዋል። ስንት ነው የመጣው ብለናል? እዚህ ጋር ለብቻው ሰርተን ሁለት መጥቷል አይደል? ስለዚህ ስንት ይሆናል ማለት ነው? ስሪ ዘ ፓወር ኦፍ ይሄ ያገኘነው ደግሞ የዚህኛው ውጤት ደግሞ ስንት ነው? ሁለት ነው። ያ ማለት ስሪ ስኩዌር ማለት ዘጠኝ ይመጣልን ማለት ነው። አሁን ይሄን ብቻ በማየት ኖቲስ የምታደርጉት ነገር አለ አይደል? አሁን እዚህ ጋር የምንሰራበት የኤክስፖነንቱ ቁጥር ሶስት ነው። ከማጋ ተመሳሰለ
ሎጋሪዝም አድርገን ልንሰራው ካሰብነው ጋር ከዛ ከሎጋሪዝም ቤዝ ጋር አንድ አይነት ሆነ። ይሄም ሶስት ሆነ፣ ኤክስፖነንቱ ሶስት ሆነ። ስለዚህ ምንድን ነው የሚለን ሎው ማለት ነው? መልሳችን ዘጠኝ ነው። ይሄንን ቁጥር ነው የሚሆነው። ዩ ዶንት ሃቭ ቱ ዱ ኦል ዲስ ካልኩሌሽን። ይሄንን ሳሰሩ ምንም ሎጋሪዝም ኦፍ የዚህን ሎጋሪዝም ቫሊዩ ሳትፈልጉ እንዲህ አይታችሁ ብቻ ኤክስፖነንት የተደረገበት ቤዙ ከሎጋሪዝሙ ጋር አንድ አይነት ከሆነ ቤዙ ጋር መልሱ ይሄ ራሱ ነው ነው የሚለን ዘጠኝ ነው የሚመጣው ነው ማለት ነው። እኛም ደግሞ ሰርተን ያመጣ ነው ዘጠኝ ነው አደለ? ስለዚህ አሁን ሎዋችንን ተመልሰን ብናየው ምንድን ነው የሚለን የሆነ ወደ ኤክስፖነንት የተቀመጠ ቢዘ ፓወር ኦፍ ተብሎ የተቀመጠ ቁጥር ፓወሩ ሎጋሪዝም ከሆነ ከላይ የሚደረግበት ኤክስፖነንቱ ሎጋሪዝም ከሆነና የሎጋሪዝሙ ቤዝ ደግሞ ከዚህ ከኤክስፖነንቱ ከተሰጠን ቁጥር ጋር አንድ አይነት ከሆኑ እንደዚህ ሁለቱ አንድ አይነት ከሆኑ መልሱ ሲ ነው። ምንም ሳትሰሩ እቺ ቁጥር ናት ነው የሚለን ማለት ነው። ልክ እዚህ ጋር ስሪ ዘ ፓወር ኦፍ ሎጋሪዝም ኦፍ ናይን ቱ ዘ ቤዝ ስሪ ስናደርግ የሎጋሪዝሙ ቤዝ እና የኤክስፖነንት የምናደርግበት ቁጥር አንድ አይነት ስለሆነ ምንም ሳንሰራ የዚህኛውን ዘጠኝ ነው ብለን መመለስ እንችል ነበር፣ እንደዚህ አይነት ካልኩሌሽን ውስጥ ሳንገባ ማለት ነው። ስለዚህ አሁን ዲና ኢን አይታችሁ ግዴታ ወዲያው መመለስ አለባችሁ ማለት ነው፣ በአንድ ደቂቃ በማይሞላ ጊዜ። አሁን ይህን ስታዩት ምንድን ነው ኤክስፖነንት ተደርጎ የተቀመጠው ፋይቭ ዘ ፓወር ኦፍ ተብሎ ነው። ፋይቭ ዘ ፓወር ኦፍ ተደርጎ የተቀመጠው ግማን ነው ሎጋሪዝም ነው ማለት ነው። አሁን ፋይቭ ስኩዌር ብላችሁ ሀያ አምስት ነው የምትሉት አይደል? አሁን ግን ፋይቭ ቁጥር ሳይሆን የተቀመጠው ከላይ ኤክስፖነንቱ ላይ የተቀመጠው ቁጥር ሳይሆን ሎጋሪዝም ነው ማለት ነው። ፋይቭ ተብሎ ሎጋሪዝም ከተቀመጠና የዛ የሎጋሪዝም ቤዙ ከዚህ ከምናስቀምጥበት ከኤክስፖነንቱ ቤዝ ጋር አንድ አይነት ከሆነ ምንም ሳትሰሩ መልሳችሁ የዚህ ቁጥር ነው ነው የሚለን መልሳችን ሶስት ነው ብለን ያለምንም ጥርጥር እንመልሳለን ማለት ነው። ሶስት ነው የሚሆነው ብለን ስለዚህ ዲ መልሱ ሶስት ነው ብለን ነው የምናስቀምጠው። ለምን? ኤክስፖነንት የምናደርግበት ቁጥርና የሎጋሪዝሙ ቤዝ አንድ አይነት ስለሆነ ማለት ነው። መልሱ ወዲያውኑ ሶስት ነው እንላለን። ይህንም ካያችሁ ደግሞ በተመሳሳይ መልኩ ሲክስ ዘ ፓወር ኦፍ እንደማለት ነው። ሲክስ ዘ ፓወር ኦፍ ቱ ብላችሁ ሰርቲ ሲክስ ነው የምትሉኝ አይደል? መባዛት የሚችል ነው ይሄ። ግን ሲክስ ዘ ፓወር ኦፍ ተብሎ የተቀመጠው ሎጋሪዝም ስለሆነ የሎጋሪዝማችን ደግሞ ቤዝ እና እኛ ደግሞ ልንሰራበት ያሰብነው የኤክስፖነንታችን ስድስት አንድ አይነት ከሆኑ ምንም ሳትሰሩ መልሳችሁ እችኛዋ ቁጥር ናት ነው ነው የሚለን። ለመያዝ እንዲመቻችሁ በቃ ይሄን እንደማጣፋት ብላችሁ ቁጠሩት። ሎጋሪዝም ኦፍ ፋይቭ ከሆነ አንድ አይነት ስለሆነ ፋይቭን በፋይቭ እንደማጣፋት ቁጠሩት እና ሶስት ቀረ ትላላችሁ። እዚህም ጋር ስድስትን በስድስት አጣፍታችሁ አስር እንደቀረ ብላችሁ መረዳት ትችላላችሁ። ግን ኮንሴፕቱ ግን ከዚህ የተነሳ ነው ማለት ነው። መጨረሻ ላይ አንድ አይነት ስለሚመጣ በዛ ምክንያት ነው የሚለውን አንደርስታንድ ማድረግ ይኖርብናል። ስለዚህ ኢ መልሳችን ስንት ነው? አስር ነው ብለን ወዲያውኑ በማየት የሚመለስ ነው ማለት ነው። ይሄኛው አምስተኛው ለው በቃ በማየት ነው የሚመለሰው። እንደዚህ አይታችሁ ፓወሩ የተሰጣችሁ የዚህ የኤክስፖነንቱ ፓወር ሎጋሪዝም ከሆነ ቤዛቸው አንድ አይነት ነው ወይ ነው የምትሉት። በቃ እዚህ ጋር የተሰጠኝ የሎጋሪዝም ቤዝ እና እኔ ፓወር ላደርግ ያሰብኩት ቤዝ አንድ አይነት ነው ስትሉ ይሄና ይሄ አንድ አይነት ከሆነ መልሱ በቃ ይሄ ነው ማለት ነው ማለት ነው። ልክ እዚህ ጋር እንዳየ ነው። አሁን ደግሞ የመጨረሻውን አራተኛውን ጥያቄ እንሰራለን። እንደዚህ ደግሞ አንዳንድ ጊዜ ምን ይሰጠናል? ሎጋሪዝም ኮመን ሎጋሪዝም ነው አብዛኛውን ጊዜ የሚሰጠን። ሎጋሪዝም ኦፍ ቱ ቱ ዘ ቤስ ቴን ይሄ ነው እንባላለን። ሎጋሪዝም ኦፍ ስሪ ቱ ዘ ቤስ ቴን ይሄ ነው እንባላለን። ሌላም ደግሞ ሊሆን ይችላል፣ ምንም ችግር የለውም። ብቻ ጊቨን የሁለት ቁጥሮች ይሰጣችሁ ነው ወይም ሶስት ቁጥሮች ከተሰጧችሁ በኋላ የሌላ ሎጋሪዝሞችን ፈልጉ ቤዝድ ኦን በጊቨን ቱ ነምበርስ ተብሎ ልትጠየቁ ይችላላችሁ። ስለዚህ አሁን እኛ የተሰጠን የሎጋሪዝም ኦፍ ቱ ተሰጥቶናል፣ ሎጋሪዝም ኦፍ ስሪ ተሰጥቶናል። ከዛ ደግሞ ምን ተጠየቅን? ሎጋሪዝም ኦፍ ስኩዌር ሩት ኦፍ ስሪ እና ቱ ዘ ቤዝ ቱ ተጠየቅን ማለት ነው። ስለዚህ በእንዴት አድርገን በእነዚህን ሁለት ቁጥሮች መጠቀም እንችላለን ብለን ጥያቄዎቹን ለመስራት እንሞክራለን። እዚህ ጋር እንግዲህ የምናስተውለው ምንድን ነው? የሎጋሪዝም ኦፍ ሶስት ስለተሰጠን በተቻለ መጠን ይሄንን ስሪ አድርገን ማስቀመጥ ነው የምንፈልገው ማለት ነው። ስኩዌር ሩት ኦፍ ስሪ እያለ መስራት አንፈልግም። ስለዚህ ይሄ ማለት እንላለን ሎጋሪዝም ኦፍ ስሪ ዘ ፓወር ኦፍ ዋን ኦቨር ቱ ማለት ነው አደለ? ስኩዌር ሩት ኦፍ ስሪ ማለት ዋን ኦቨር ቱ እንደማለት ነው። ፓወር አድርገን ካስቀመጥን ዘ ኪዩብ ሩት ማለት ዋን ኦቨር ስሪ እንደማለት ነው። ስለዚህ ይሄንን ስሪ ዘ ፓወር ኦፍ ዋን ኦቨር ቱ ማለትና ስኩዌር ሩት ኦፍ ስሪ ማለት አንድ አይነት ነው ማለት ነው። እና ቤዛችን ደግሞ ማን አለ? ቱ ዘ ቤዝ ቱ መኖሩን መርሳት የለብንም ማለት ነው። አሁን ይሄ እንደዚህን ጥያቄ እንደጠየቅን ቁጠሩት። ከዛ በኋላ ምን እናደርጋለን ማለት ነው? እኛ በተቻለ መጠን ይሄንን ለመጠቀም ነው እንግዲህ ዓላማችን፣ ቤዝድ ኦን ዲስ እና ዲስ ብቻ የዚህን ጥያቄ እንድንሰራ ስለሆነ ወዲያውኑ የሚመጣልን ምንድን ነው? ይሄን ዋን ኦቨር ቱ እዚህ ጋር እያለ ከምሰራ የፓወር ሎ የመጀመሪያው ሮል ሎ ምንድን ነው? ቁጥሩ ላይ ፓወር ካለ ይሄን ፓወር ከጎን ማስቀመጥ ትችላላችሁ ተብለናል አደለ? ስለዚህ ምን እናደርጋለን? ይሄንን ዋን ኦቨር ቱ ታይምስ ሎጋሪዝም ኦፍ ስሪ ቱ ዘ ቤዝ ቱ እንደተጠየቅን አድርገን ነው የምንቆጥረው ማለት ነው። ይህን ስንሰራ ዋን ኦቨር ቱን ከጎን የወሰድ ነው በሎጋሪዝም ሩል ነምበር ዋን ብዬ ፓርት ዋን ላይ በሰራሁላችሁ ቪዲዮ ማለት ነው። ፓወር ካለ ፓወሩን ከጎን ወስደን
ይህንን ጥያቄ እንደሚሰራ ሰው መስራት እንችላለን ማለት ነው። አሁን የተሰጠ ምንድን ነው? ሎጋሪዝም ኦፍ ቱ ተሰጥቶናል፣ ቱ ዘ ቤዝ ቴን ተሰጥቶናል፣ ሎጋሪዝም ኦፍ ስሪ ቱ ዘ ቤዝ ቴን ተሰጥቶናል። አሁን እንግዲህ እናንተ ቆም አድርጋችሁ ሁለት አንድ አይነት ቤዝ ያላቸው ሁለት ቁጥሮች ተሰጥቷቸዋል። ያ ማለት የሎጋሪዝም ኦፍ የዚህ ተሰጥቷቸዋል፣ የሎጋሪዝም ኦፍ የዚህም ሶስት ተሰጥቷቸዋል። ምን የምታደርጉ ይመስላችሁ? እርግጠኛ ነኝ አውቃችሁታል። ዛሬ የተማርነውን ዛሬ የሰራ ነው ምንድን ነው? ቼንጅ ኦፍ ቤዝ ሎ ተምረናል አይደል? ይሄ እንግዲህ እኛ በማናቀው ቤዝ ስለሆነ የተቀመጠልን፣ ይሄ በቤዝቱ ስለተቀመጠልን፣ ሁለት ደግሞ ስንት ጊዜ ፓወር ቢደረግ ነው ሶስት የሚሰጠው የሚለውን ደግሞ አናቀውም፣ በቃላችን ስለማናቀው ወደ ምናቃቸው ወደ ተሰጡን ቁጥሮች እንሄዳለን ማለት ነው። ይሄ በቤዝ ቴን ሁለቱ ተሰጥቶናል፣ የሶስት ተሰጥቶናል። ታዲያ እነዚህን ቁጥሮች በቤዝ ቴን ለምን አላስቀምጥም? ይሄ በቤስቴን ቁጥር ከተሰጠኝ የዚህ ቤስቴን ከተሰጠኝ የዚህ ቤስቴን ከተሰጠኝ ይሄንን ሎጋሪዝም ለምን ቼንጅ ኦፍ ቤዝ ሎን የሚለውን ተጠቅሜ አልሰራም ብለን ይሄንን እንቀይረዋለን ማለት ነው። ይሄ ምን እናደርገዋለን? ሎጋሪዝም ኦፍ ብለን ሶስትን እንወስዳለን፣ ቱ ዘ ቤስቴን እናደርጋለን። ቤዙን እንግዲህ በአስር ልንቀይረው ነው። ስለዚህ በአስር ካረግን ደግሞ እችኛዋንም ሁለት ወስደን ደግሞ ሎጋሪዝም ኦፍ ቱንም ደግሞ ቱ ዘ ቤዝ ቴን ማድረግ ይኖርብናል ማለት ነው። ቼንጅ ኦፍ ቤዝ ሎ የሚለው እንደዚህ አድርጋችሁ መስራት ትችላላችሁ። እንዲህ ካልቻላችሁ ደግሞ ወደምታውቁት ቤዝ ኮንቨርት አድርጋችሁ ይህንን ቁጥርም የመጀመሪያውን ቁጥሩንም ሶስትን እንደማለት ነው ወደምታውቁት ቤዝ እችንም ሁለትን ደግሞ ወደምታውቋት ቤዝ ወደዛችን ወደምትቅልት ቀይሯት ወዳሰባችሁት ቤዝ አድርጋችሁ ማካፈል ትችላላችሁ ይላል አይደለ? ይሄንን አሁን ይሄን ያደረግንበት። ከዛ በኋላ ግን መጨረሻ ላይ ግን ይሄ ፈተና ላይ ቢሆን በቃ ትልቁ የሚያሳስተው በአንድ ሁለተኛ ደግሞ እዚህ ከጎን ማባዛታችንን መርሳት የለብንም። ቼንጅ ኦፍ ቤዝ ሎ የተጠቀምነው ለዚችኛዋ ብቻ ነው፣ ለሎጋሪዝም ኦፍ ስሪ ቱ ዘ ቤዝ ቱ ማለት ነው። ያ ማለት ሎጋሪዝም ኦፍ ስሪ ቱ ዘ ቤዝ ቴን ሲካፈል ሎጋሪዝም ኦፍ ቱ ቱ ዘ ቤዝ ቴን ብናደረግ አንድ አይነት ስለሆኑ ማለት ነው። ዛሬ ባየነው መሰረት አሁን ሎጋሪዝም ኦፍ ስሪ ቱ ዘ ቤዝ ቴን ተሰጥቶናል፣ 0.4771 ተብለናል። ሎጋሪዝም ኦፍ ቱን ቱ ዘ ቤዝ ቴን ተሰጥቶናል፣ 0.3010 ተብለናል። ስለዚህ የምናደረጋለን ማለት ነው። ይህን ስንሰራ ዋን ኦቨር ቱዋችን እንዳለ ሆኖ የመጀመሪያው የሎጋሪዝም ኦፍ ስሪው 0.4771 እንላለን። የሎጋሪዝም ኦፍ ቱ ደግሞ የተሰጠን ቁጥር 0.3010 ነው ብለን ይሄንን ቁጥር ካካፈልን በኋላ በዋን ኦቨር ቱ ማባዛት ነው። ስለዚህ በካልኩሌተሬ እንግዲህ ሁለትን አካፍዬ በዋን ኦቨር ቱ አበዛሁትኝ፣ ወይም በሁለት እንደማካፈል ብላችሁ ቁጠሩት። ከዛ በላይ የመጣልኝ 0.79252 ነው ማለት ነው። አሁን እንደዚህ አይነት ጥያቄ በጣም ኮመን ነው። የሆነ ሁለት ነገር ይሰጣችሁና ወይም ሶስት ነገር ሊሆን ይችላል፣ ብቻ የተወሰኑ ጊቭን ይሰጣችሁና በተቻላችሁ መጠን የማታውቁትን ምንም በቃ ሊሰራ በቃላችሁ ሊሰሩት የማትችሉትን ሎጋሪዝም ከተሰጣችሁ ወዲያው አይምሯችሁ ላይ ሊመጣ የሚገባው ምንድን ነው? ቼንጅ ኦፍ ቤዝ ሎ የሚለው ነው ማለት ነው። ወዲያውኑ ያንን የተጠየቃችሁትን ጥያቄ ወደ ተሰጧችሁ በምታውቋቸው ቤዞች ወደ ተሰጧቸው ቁጥሮች በመቀየር ቼንጅ ኦፍ ቤዝ ሎን በመጠቀም እንደዚህ አድርገን ማካፈል እንችላለን ማለት ነው። ይህንን ለብቻው ወደ ተሰጠን ቤዝ ቴን ተሰጥቶናል፣ የዚህም ደግሞ በቤዝ ቴን ተሰጥቶናል። የተሰጡንን እነዚህን ሁለቱ ብናካፍል ልክ ይሄንን እንደ መስራት ነው ማለት። አሁን ደግሞ ቢ ላይ ደግሞ የጠየቅነው ሎጋሪዝም ኦፍ ፋይቭ ቱ ዘ ቤዝ ዋን ኦቨር ቱ ስንት ነው የተባለው። ያ ማለት ዋን ኦቨር ቱን ስንት ጊዜ ፓወር ብታደረጉት ነው ፋይቭ የሚሰጠን ብትሉ በቃላችሁም ሆነ እንደዚህ እስክሪብቶ ይዛችሁ እንኳን ብትሰሩ በጣም ያስቸግራችኋል። እንዴት አድርጌ ቼንጅ ኦፍ ቤዝ ሎን ተጠቅሜ ልቀይር ስንል የተሰጡን ቤዞች እንግዲህ አስር ስለሆኑ ወደ ሌላ ቤዝ መቀየር አንፈልግም። የተሰጡን ቤዝ ቴን ስለሆነ ወዲያው እናደርጋለን። እስቲ ወደ ቤዝ ቴን ቀይሬ ሊየው እንላለን። ሎጋሪዝም ኦፍ ፋይቭንም ቱ ዘ ቤዝ ቴን አድርጌ እንደዛ ካረኩኝ ማካፈል ደግሞ ተጠቅመን ዋን ኦቨር ቱንም ቱ ዘ ቤዝ ቴን ማድረግ አለብን ማለት ነው። ይህንን ፋይፍን ብቻ ቱ ዘ ቤዝ ቴን አድርገን ይህን ዋን ኦቨር ቱ ከተው ነው ትክክል አይሆንም ማለት ነው። ልክ ሎጋሪዝም ኦፍ ፋይፍን ወደ ቤዝ ቴን መቀየር እንደፈለግ ነው ይሄንንም ዋን ኦቨር ቱን ቱ ዘ ቤዝ ቴን አድርገን ማካፈል ይኖርብናል። ይሄ ነው ቼንጅ ኦፍ ቤዝ ሎ ማለት። ቤዙን እየቀየርን ነው፣ ስንቀይር ግን ኢንስቴድ ኦፍ እንደዚህ ማካፈል ይሆናል ማለት ነው። አሁን ይሄንን ስንሰራ ምናደርጋለን? ዋን ኦቨር ቱ አድርጌ ከማስቀምጠው ቱ ዘ ፓወር ኦፍ ማይነስ ዋን አድርጌ ማስቀመጥ እችላለሁ ብለን ወደ ተሰጠን ሎጋሪዝም ለማመሳሰል እንችላለን። ስለዚህ ምን እናደርገዋለን ማለት ነው? ይህንን ስናስቀምጠው እዚህ ጋ ሎጋሪዝም ኦፍ ቱ ዘ ፓወር ኦፍ ማይነስ ዋን ቱ ዘ ቤዝ ቴን አድርጌ ማስቀመጥ እችላለሁ ማለት ነው። ስለዚህ ይሄ ደግሞ ቱን ሎጋሪዝም ኦፍ ቱ ዘ ቤዝ ቴን ተሰጥቶኛል። ይሄ ማይነስ ዋን ነው መሀል ላይ እንደ እንቅፋት የሆነብን አይደለ? ስለዚህ ምን እናደርጋለን? የመጀመሪያውን ሩል በመጠቀም እቺን ማይነስ ዋን ከጎን መስወት ትችላላችሁ ስለሚለን ሎጋሪዝም ብሎ ወዲያውኑ ይህንን ማይነስ ዋን ከጎን አስገን ሎጋሪዝም ኦፍ ቱ ቱ ዘ ቤዝ ቴን እንደማለት ነው ብለን የታችኛውን ወደዚህ ኮንቨርት ማድረግ ስለምንችል አንቸገርም። የታችኛው እንግዲህ ይሄ ቁጥር ብቻ ይረዳናል ማለት ነው። በማይነስ ዋን ብቻ ማባዛት ነው የሚኖርብን እንጂ ይህንን የታችኛውን መስራት እንችላለን። የዚህ የሎጋሪዝም ኦፍ ዋን ኦቨር ቱ ቱ ዘ ቤዝ ቴን መጨረሻ መልሱ ምንድን ነው እንላለን ማለት ነው። እዚህ ጋር ማይነስ 0.3010 ነው፣ ምክንያቱም የሎጋሪዝም ኦፍ ቱ ተሰጥቶናል ኦልሬዲ 0.3010 ነው።
እኛ ብቻ እዚህ ጋር በምናባዛት በበኔጌቲቭ አንድ ስናበዛው ኔጌቲቭ ሆነ ማለት ነው። ስለዚህ የታችኛውን እንደሰራን አድርጋችሁ ቁጠሩት። አሁን ደግሞ ሎጋሪዝም ኦፍ 5 ቱ ዘ ቤዝ 10ን ደግሞ እንዴት አድርጌ ነው የምሰራው ብለን ስናስብ የአምስት አልተሰጠንም። የተሰጠን የሁለትና የሶስት ነው እንጂ የሎጋሪዝም ኦፍ 5 አልተሰጠንም አይደል? ስለዚህ ምን እናደርጋለን? አምስትን ምን አድርጌ ባስቀምጠው ነው ሁለትን መጠቀም የምችለው ካልን 10 ለሁለት ብናካፍል ምናገኘው አምስት ነው አይደለ? ስለዚህ ሎጋሪዝም ኦፍ 5 ብለን ከምንሰራ ሎጋሪዝም ኦፍ 10 ኦቨር 2 አድርገን መስራት እንችላለን አምስትን ማለት ነው። ስለዚህ ምን እናደርጋለን? ሎጋሪዝም ኦፍ 10 ኦቨር 2 እለዋለሁ አምስትን ስጽፈው። ኢንስቴድ ኦፍ 5 10 ኦቨር 2 አድርጌ ጽፈዋለሁ። ሎጋሪዝም ኦፍ 10 ኦቨር 2 ቱ ዘ ቤዝ 10 እንደማለት ነው። አሁን እዚህ ጋር መርሳት የሌለባችሁ ቁጥሩ ነው ይሄ። እዚህ ጋር ይሄን ቁጥር አምስትን 10 ኦቨር 2 አድርጌ ነው የጻፍኩት። ለምን? ሁለትን ለመጠቀም እዚህ የተሰጠኝን ሎጋሪዝም ኦፍ ቱን ለመጠቀም ማለት ነው። ከዛ በኋላ ምን እናደርጋለን ማለት ነው? የዲቪዥን ደግሞ ማካፈል ሲሆን ምንድን ነው ሩላችን የሚለው? ይሄ ማለት ሎጋሪዝም ኦፍ 10 ቱ ዘ ቤዝ 10 ማይነስ ሎጋሪዝም ኦፍ 2 ቱ ዘ ቤዝ 10 ማለት ነው አይደለ? የማካፈል ከሆነ ሁለት ቁጥሮችን የሎጋሪዝም ኦፍ የሚካፈሉ ቁጥሮችን ከሆነ ይሄ ደግሞ የባለፈው ያየነው ሩሎች ማለት ነው። ምንድን ነው ምናረጋለን? ሎጋሪዝም ኦፍ የላይ ያለውን ቁጥር ቱ ዘ ቤዝ 10 ካረግን በኋላ ማካፈል ስለሆነ ማይነስ አድርገን ሎጋሪዝም ኦፍ 2 ቱ ዘ ቤዝ 10 እናረጋለን። ሁለቱ በማባዛት ተገናኝቶ ቢሆን ኖሮ ፕላስ ነበር የምናረገው፣ ማካፈል ስለሆነ ግን ማይነስ አድርገን ነው የምንሰራው ማለት። ከዛ ሎጋሪዝም ኦፍ 10 ቱ ዘ ቤዝ 10 ደግሞ ምንድን ነው እንላለን? ሎጋሪዝም ኦፍ ቢ ቱ ዘ ቤዝ ቢ አንድ ነው ብለናል አይደለ? ስለዚህ ይሄኛው አንድ ሲቀነስ ሎጋሪዝም ኦፍ 2 ቱ ዘ ቤዝ 10 ደግሞ የተሰጠን 0.3010 ነው ማለት ነው። ስለዚህ 0.3010 ስንቀንስ ስንት እናገኛለን ማለት ነው? 0.699 እናገኛለን። ይሄ ካልኩሌተር እየተጠቀምኩኝ ነው ከጎን ማለት ነው። ከዛ እንግዲህ የላይኛውን እንደዚህ አድርገን ሰራን፣ የታችኛውን ደግሞ ቀጥታ ኔጌቲቭ ሆኖ አግኝተነዋል። ሁለቱን ማካፈል ነው ማለት። ከዛ በኋላ እንግዲህ አሁን ፕሮፐርሊ ስንሰራ እናረጋለን። የላይኛውን ስንት ነው ያመጣ ነው? 0.699 ነው ያመጣ ነው። የታችኛው ደግሞ ኔጌቲቭ 0.3010 ነው። ኔጌቲቭን ከታች ከምናስቀምጥ ሁለቱን ቁጥሮች አካፍለን ከላይ እናደርገዋለን ማለት ነው። ስለዚህ መጨረሻ ላይ እንግዲህ ሳካፍል ያገኘሁት ምንድን ነው? ኔጌቲቭ እንዳለ ይሆንና 2.3222 ሆነ ማለት ነው። እንደዚህ አድርገን ማስቀመጥ እንችላለን። ይሄ አምስት ቀጥታ ባይሰጣችሁም እዚህ ጋር እናንተ ግን አምስትን 10 በ2 ሲካፈል ነው ብላችሁ መጨረሻ ላይ 10 ቱ ዘ ቤዝ 10 እዚህ ጋር 1 እንደሚሆን ስለምታውቁ የአስር ሎጋሪዝም ቀላል ስለሆነ ወዲያውኑ 10 ኦቨር 2 አድርጋችሁ ቁጥሩን በመቀየር እንደዚህ አድርጋችሁ የተሰጠውን ሎጋሪዝም ኦፍ 2 በመጠቀም ካልኩሌት ማድረግ ይቻላል። ስለዚህ ግዴታ የአምስት መሰጠት አይጠበቅበትም ማለት ነው። ሌላ ደግሞ እንደዚህ 3 እና 2 ከተሰጣችሁ ደግሞ ቅድም እንደሰራ ነው የመጀመሪያው ጥያቄ ላይ ደግሞ ቀጥታ የተሰጠንን በመጠቀም መስራት እንችላለን። አሁን ደግሞ ሲን ስንሰራ ደግሞ ምንድን ነው 0.002 ይላል። እንግዲህ ያ ማለት እንዲሁ አይታችሁት ወዲያውኑ ታትስ ኦኬ፣ እነዚህም በፖይንት ወደ ቴን ዘ ፓወር አድርጌ ያስቀምጠዋለሁ። ሁለት ግን አለልኝ እንንላ ይህንን ሁለት መጠቀም እንደምንችል ኖቲስ እናደርጋለን። እዚህ ጋር ደግሞ ዋን ኦቨር ስሪ ነው የሚለው፣ ይህም ደግሞ ሶስት የሚለውን እዚህ ጋር መጠቀም እንደምንችል ኢንዲኬት ያደርገናል ማለት ነው። ስለዚህ ወዲያውኑ ይሄንን ቼንጅ ኦፍ ቤዝ ሎን በመጠቀም ወደ ተሰጡን ሎጋሪዝም ቤዝ 10 ለማስቀመጥ እንሞክራለን። እንደዛ ስናደርግ ምንድን ነው የምናደርገው? ቼንጅ ኦፍ ቤዝ ሎ ምንድን ነው የሚለው? ሎጋሪዝም ኦፍ 0.002ን በቤዝ 10 ማስቀመጥ ከፈለግኩኝ የታችኛውንም ሎጋሪዝም ኦፍ 1 ኦቨር 3 አድርጌ ቱ ዘ ቤዝ 10 ማድረግ እችላለሁ ማለት ነው። በቤዝ 10 ማስቀመጥ ከፈለግን ከዚህ 1 ኦቨር 3 ቤዝ ወደ ቤዝ 10 ለመቀየር የላይኛውንም ቁጥር ቱ ዘ ቤዝ 10 እቺንም ኦሪጂናል ቤዝዋንም ቱ ዘ ቤዝ 10 አድርገን ከሰራን በኋላ ስናካፍል የምናገኘው ነው የሚለው ቼንጅ ኦፍ ቤዝ ሎ ነው። በደንብ አድርጋችሁ ቼንጅ ኦፍ ቤዝ ሎን ደግሞ አንደርስታንድ ለማድረግ ሞክሩ። ከዛ ምን እናደርጋለን? ይሄንን 0.002 የሚለውን ምን አድርጌ ማስቀመጥ ይችላል? 0.002ን እንዴት አድርጌ በቱ አድርጌ ላስቀምጠው ብለን ካሰብን ይሄን ነጥብ ሙቭ ማድረግ ነው አይደለ? ከዚህ 1 2 3 አድርገን ወደዚህ ለማድረግ 3 ይፈጅብናል ማለት 3 ስቴፕ ይፈልጋል ማለት ነው ሁለት ጋር ለመድረስ አንድ እቺ ነጥብ ይዘን እዚህ ጋር እንዳመጣ ነው ቁጠሩት። 1 1 0 ይጠይቃል እዚህ ጋር ለማምጣት፣ ወደዚህ ለማድረግ ደግሞ ሁለተኛ 0 ይጠይቃል፣ ነጥቧን ደግሞ እዚህ ጋር ለማምጣት ሶስተኛ 0 ይጠይቃል ማለት ነው። ስለዚህ ምን አድርጌ ያስቀምጣለሁ? ይሄን 1 2 3 0 እንደሚጠይቀን ካወቅን በኋላ 2 ታይምስ አድርጌ 10 ዘ ፓወር ኦፍ ማይነስ 3 ያደርጋለሁ ማለት ነው። ለምን ይህን ነጥብ እዚህ ጋር 2 አድርጌ 2 ከ2 በኋላ ለማድረግ 1 2 3 መሄድ ስላለብኝ ማለት ነው። ማይነስ 3 አድርጌ እንደዚህ ማስቀመጥ ይችላሉ። አሁን 2 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ማለት 0.002 እንደማለት ነው ማለት። በሌላ ምሳሌ እንኳን ሊየው ብትሉ 0.1 ለማስቀመጥ ብትፈልጉ እንደምታደርጉት ይሄን ነጥብ እዚህ ጋር ለማምጣት ከፈለጋችሁ 1 ታይምስ 10 ዘ ፓወር ኦፍ ማይነስ 1 ብለን ነው የምናስቀምጠው አይደለ? ለምን እቺን ፖይንት ወደ ከአንድ በኋላ ለማድረግ
ግዴታ የሚያስፈልገኝ አንድ ዜሮ ብቻ ስለሆነ ማለት ነው። ከዛ ደግሞ 0.01 ቢሆን ኖሮ ደግሞ 10 ታይምስ አርጌ ለማስቀመጥ አንድ ሁለት ዜሮ ስለሚያስፈልገኝ 1 ታይምስ አርጌ 1 ታይምስ አርጌ 10 ዘ ፓወር ኦፍ ብዬ ማይነስ 2 ነበር ማረገው። 0.001 ቢሆን ኖሮ ደግሞ እቺ ነጥብ 1 2 3 የሚሄድ ስላለብኝ ወደዚህ 1 ታይምስ 10 ዘ ፓወር ኦፍ ማይነስ 3 ነበር ማረገው። በእኛ ጊዜ ደግሞ ቁጥራችን 2 ስለሆነ ኢንስቴድ ኦፍ 1 ታይምስ 2 ታይምስ ሆነ ማለት ነውና እንደዚህ አድርገን ነጥቦችን ሙቭ በማድረግ ወደ ተሰጡን ቁጥር ወደ 10 ይሄ ቤዝ 10 ነው የምንለው እንግዲህ ኮመን ሎጋሪዝም ላይ በደንብ እናየዋለን በ10 አድርገን ማስቀመጥ እንችላለን። አንድ ጊዜ እንደዚህ ካስቀመጥነው በኋላ የሎጋሪዝም ኦፍ 10 ያለባቸው በአጠቃላይ ሎጋሪዝም መፈለግ ቀላል ስለሆነ በአንድ የመሰራት ስለሚችል ታዩታላችሁ። አሁን ስንሰራ ወዲያውኑ የቱን ብቻ ነው የሚያስቸግረን የቱ ደግሞ ተሰጥቶናል ይሄን መጠቀም እንችላለን። አሁን ይሄን ጥያቄ እንዴት አድርገን ነው የምናስቀምጠው ማለት ነው። ሎጋሪዝም ኦፍ ብለን እኛ የቀየርነው እንደዚህ አድርገን አይደል 2 ታይምስ 10 ዘ ፓወር ኦፍ ማይነስ 3 አድርገን to the base 10 እንደሚሰራ ሰው አድርገን ነው የላይኛውን የምንሰራው ማለት ነው። የታችኛውን ስንሰራ ደግሞ instead of 1 over 3 ከምንል logarithm of ብለን 3 the power of minus 1 to the base 10 አድርገን ማስቀመጥ እንችላለን። እዚህ ጋር ደግሞ negative 1 ደግሞ በpower law በተማርነው በlogarithm የመጀመሪያው law እዚህ ጋር power ካለ power ወደ ጎን አድርገን እዚህ ጋር move ማድረግ ስለምንችል ምን እናረጋለን ማለት ነው። እቺን እዚህ ጋር ከማስቀመጥ ማይነስ 1 አርገን እዚህ ጋር ከጎን እናረጋለን ማለት ነው። ስለዚህ ይሄ ማይነስ 1 እዚህ ጋር ማረግ እንደምንችል ስለምናቅ መጨረሻ የምንሰራው የሎጋሪዝም ኦፍ 3 to the base 10 ስለሆነ የ3 to the base 10 ደግሞ ኦሬዲ ተሰጥቶናል። ሎጋሪዝም ኦፍ ደግሞ ይሄን ስንሰራ ደግሞ በማባዛት ነው የተገናኙት። በማባዛት የተገናኘ ነገር ደግሞ ምን አርገን ብሬክ ዳውን ማረግ እንችላለን ኢንዲቪጁዋሊ ፕላስ አርገን ደግሞ ማስቀመጥ እንችላለን የሎጋሪዝም ሎ እንግዲህ ካጠናችሁ ማለት ነው። ስለዚህ ሎጋሪዝም ኦፍ የላይኛው 2 to the base 10 ፕላስ አርጌ ሎጋሪዝም ኦፍ 10 ዘ ፓወር ኦፍ ማይነስ 3 ቱ ዘ ቤስ 10 አርጌ ማስቀመጥ እንችላለሁ። ለምን በማባዛት ስለተገናኙ ኢንዲቪጁዋሊ መስራት ከፈለግን ሎጋሪዝም ኦፍ ብለን የሁለቱን ለብቻ የ10 ዘ ፓወር ኦፍ 3 ለብቻ አርገን መስራት ከፈለግን መሃል ላይ መደመር ይኖርብናል ማለት ነው። ይሄ አንዱ የሎጋሪዝም ሎ ነው ማለት ነው። ከዛ ከታች ያለው ደግሞ ዲኖሚኔተራችን ምንድነው የሚሆነው ብለናል። ኔጌቲቭ አርገን ከጎን አርገን ሎጋሪዝም ኦፍ 3 ቱ ዘ ቤስ 10 ነው የሚሆነው ማለት ነው። ይሄንን ኔጌቲቭዋን ከጎን እንደመውሰድ ማለት ነው። ስለዚህ ኔጌቲቭዋን ብዬ ከመጽፈው ኔጌቲቭ ነው እንግዲህ አንድ ስለማይጻፍ ኔጌቲቭ ሎጋሪዝም ኦፍ 3 ቱ ዘ ቤዝ 10 አድርገን የታችኛውን አስቀመጥን። አሁን ክሊን አድርገን ለመስራት ያህል እዚህ ጋር እንግዲህ ትንሽ ኮንፊውዝ ሊያረጋችሁ ይችላል። አይ ሆፕ እየተከተላችሁኝ ነው ብዬ ተስፋ አደርጋለሁ። ስለዚህ አሁን ይሄንን ስናስቀምጥ መጨረሻ ላይ ምን አድርገን ነው መጨረሻ ላይ ስናስቀምጠው የሎጋሪዝም ኦፍ 2 ቱ ዘ ቤዝ 10ን ሲደመር አድርገን ሎጋሪዝም ኦፍ 10 the power of minus 3 to the base 10 ን ከዛ ሲካፈል ኔጌቲቭ 1 ነው ወደ ጎን አርገናል ብለናል። ሎጋሪዝም ኦፍ 3 to the base 10 ን እንደ መስራት ነው ብለን ነው የምንቆጥረው። እዚህም ጋር ደግሞ ካያችሁት ደግሞ ኔጌቲቭ 3 ፓወር ላይ ነው ያለው ከጎን መውሰድ እንደምንችል መርሳት የለብንም። ስለዚህ እዚህ ጋር ይሄንን እቺ ኔጌቲቭ 3 እዚህ ጋር እንደሆነች አርጋችሁ ቁጠሩትና ሎጋሪዝም ኦፍ 10 to the base 10 ነው የምንሰራው ማለት ነው። ሎጋሪዝም ኦፍ 10 to the base 10 ደግሞ አንድ ነው አይደለ? ስለዚህ ይሄ ኔጌቲቭ 3 ታይምስ 1 ኔጌቲቭ 3 እንዳለ ይሆንልናል ማለት ነው። ለዛ ነው 10 ዘ ፓወር አድርገን ማስቀመጥ የሚቀልን። የማንኛውንም ሎጋሪዝም ኦፍ በቤዝ 10 የተቀመጠ ነገር 10 ዘ ፓወር ከተቀመጠልን ለዛ ነው ሎጋሪዝም ኦፍ 10 ዘ ፓወር አድርገን ያስቀመጥነው። ኤኒ 10 ዘ ፓወር ኦፎችን ወዲያውኑ መስራት ስለምንችል ማለት ነው። 10 ዘ ፓወር ኦፍ ማይነስ 3 ከሆነ መልሱ ማይነስ 3 ነው። 10 ዘ ፓወር ኦፍ 4 ከሆነ 4 ነው። ሁልጊዜ የ10 ያለባቸው ከሆነ ቤዙም 10 ከሆነ የኤክስፖነንቱን ቁጥር ስለሚሆን ለዛ ነው በዚህ 10 ማስቀመጡ የሚቀለን። የሎጋሪዝም ኦፍ 2 ቱ ዘ ቤዝ 10 ደግሞ ተሰጥቶናል ጊቭን ሆኖ 0.3010 ተብለናል። የዚህኛው ደግሞ ማይነስ 3 ነው የሚመጣው ብለናል። ይሄን ሎጋሪዝም ኦፍ 10 ቱ ዘ ቤዝ 10 አንድ ስለሆነ ማይነስ 3 ደግሞ እዚህ ጋር ከጎን ስላለ ማይነስ 3 ታይምስ 1 ስናደርግ ማይነስ 3 ይመጣል። የታችኛው ደግሞ ሎጋሪዝም ኦፍ 3 ቱ ዘ ቤዝ 10ም ደግሞ ጊቭን ሆኖልናል። ኔጌቲቫችንን ግን መርሳት የለብንም ማለት ነው። 0.4771 ነው ተብለው ነው የተቀመጠልን። ካልኩሌት ሳደርገው መጨረሻ ላይ እንግዲህ ይሄኛው ኔጌቲቭ መጣ፣ ይሄኛው ኔጌቲቭና ይሄ ኔጌቲቭ ደግሞ ሲሆን ፖዚቲቭ ይሆናል። መልሳችን ስናካፍል 5.6571 ይሆናል። አፕሮክሲሜት አድርጌው ነው እዚህ ጋር እንደዚህ አድርገን ማስቀመጥ እንችላለን። በጣም ደግሞ ይቅርታ እንግዲህ ስሰራ እዚህ ጋር ቦታ ስለሌለኝ ወደዚህ እየመጣሁ ነው፣ ግን ከለሩን ደግሞ ስለቀያየርኩት ለመከተል አትቸገሩ ብዬ ተስፋ አደርጋለሁ። ጥያቄ ካላችሁና ክሊር ያልሆነ ነገር ካለ ደግሞ ኮሜንት አድርጉልኝ። አሁን እናንተ ከአንድ እስከ አራት ያለውን ጥያቄ የዚህ ኤክሰርሳይዝ ቱ ፎርን ከአንድ እስከ አራት ያሉትን ጥያቄዎች ብቻ በመስራት ሎጋሪዝምን 100 በመቶ
በቃ የሎጋሪዝም ሎዎቹን አምስቱን በእርግጠኝነት አውቄያለሁ ማለት ትችላላችሁ፣ ለኤግዛም ስትገቡ ማለት ነው። ስለዚህ ጥያቄዎቻችሁን ስትሰሩ እያቆማችሁ በእጃችሁ ካልኩሌት አድርጋችሁ በኋላ ደግሞ ሲያስቸግራችሁ ወደ ቪዲዮ እየመጣችሁ ደግሞ የሰራሁበትንም በማየት በማስተያየት በደንብ አድርጋችሁ ፕራክቲስ ማድረግ ይኖርባችኋል ማለት ነው።